እያስበላሽ ያለው እነዚህ ሶስት ነገሮችን ላሽ ማለትሽ ነው። አድምጪኝ። መጀመሪያ ከምንም ነገር በላይ ነገሮች የሚሰሩበትን መንገድ ልትረጂ ያስፈልጋል። ደስታ ከፈለክሽ ደስታን ተማሪ። ገንዘብ ማግኘት ከፈለክሽ ገንዘብ እንዴት እንደሚሰራ አጥኚ። የቤተሰብሽን ችግር ማስተካከል ከወደድሽም ትክክለኛ ቤተሰብ እንዴት እንደሚመሰረት ማወቅ መቻል አለብሽ። አድምጪኝ። ነገሮችን ተረጂ፣ ፈጣሪን ተረጂ፣ ሰዎችን ተረጂ፣ ገበያውን ተረጂ፣ አለቃሽን ተረጂ። ደስታሽን፣ ሰውነት፣ አእምሮ፣ መንፈስሽን ካልተረዳሽው በስተቀር ግራ ትጋቢያለሽ። የምጠይቅሽ ጥያቄ ነገሮች እንዴት እንደሚሰሩ ታውቂያለሽ? አንቺ እንዴት እንደምትሰሪ ታውቂያለሽ? ደስታ፣ ህይወት፣ ዓለም የሚሰራበትን መንገድ ካላወቅሽ ግራ ትጋቢያለሽ። ያን ነገር ብቻ መረዳትሽ ግን ችግርሽን እንድትቀርፊው አያደርግሽም። መጀመሪያ አእምሮሽ ውስጥ እውቀት ሲኖር፣ ጥበብ ሲኖር፣ ሁለተኛውና ዋነኛው ነገር ያወቅሽውን ነገር መኖር መቻል አለብሽ። ኦኬ፣ ስለ አንድ ነገር አነበብሽ፣ ምክር አገኘሽ፣ ኢንተርኔት ውስጥ ገብተሽ የሆነ መረጃ አእምሮሽን ከመገብሽው በኋላ ያንን ነገር ካላደረግሽው ተሸናፊ ነሽ። ማንበብ ብቻ፣ መማር ብቻ፣ ስብከት መከታተል ብቻ፣ ከሰዎች ጋር መመካከር ብቻ በቂ አይደለም። የተመካከርሽበትን እውቀት ወስደሽ ስራ ላይ ካላዋልሽው ተሸንፈሻል። ስለዚህ ሁለተኛው ነገር እንዴት ነው ያወቅኩትን፣ የተረዳሁትን፣ የተሰበኩትን፣ ያነበብኩትን ኢንተርኔት ላይ ገብቼ ያገኘሁትን ነገር እንዴት ነው የምተገብረው ብለሽ ማሰብ መቻል አለብሽ። አስታውሺ፣ ማድረግ በጣም ከባድ ነው፣ መፈጸም በጣም ከባድ ነው። ያወቅሽውን ነገር ለማድረግ ስትነሽ ብዙ የሆኑ ተግዳሮቶች ፊት ለፊትሽ ላይ ይጋፈጣል። ያቆሙሻል፣ ይጎትቱሻል፣ ወደ ኋላ ይስብሻል። የመጀመሪያው አንቺ ጠላት አንቺው ራስሽ ነሽ። መጥፎ ሀሳብሽ፣ መጥፎ ትውስታሽ፣ መጥፎ ስሜትሽ ያሰብሽውን ነገር እንዳታደርጊ፣ ያወቅሽውን ነገር እንዳትተገብሪ ያደርግሻል። ስለዚህ አንድ፣ ነገሮች የሚሰሩበትን መንገድ መረዳት፣ ሁለት፣ የተረዳሽውን ነገር ማድረግ ነው። ሶስተኛው ደግሞ ነገሮችን ስታደርጊ በትክክለኛው በሐቀኛው እውነት ፍቅር ባለበት መንገድ ማድረግ መቻል አለብሽ። አንዳንድ ጊዜ ፈጥነሽ ለመሄድ ካሰብሽበት ለመድረስ መዋሸት፣ ሙስና መስራት፣ አቋራጭ መንገድ መከተል በረጅም ጊዜ ውስጥ የሚያስከፍልሽ ዋጋ አለ። ትክክለኛ ስኬት ትዕግስት ይጠይቃል፣ እውነት ይጠይቃል፣ ታማኝ መሆን ይጠይቃልና ስታደርጊ ያወቅሽውን ነገር ስትተገብሪ በትክክለኛው መንገድ ማድረግሽን እርግጠኛ መሆን መቻል አለብሽ።